ጀምረው ነበረ ቀረ ብሎ ሰይጣን እንዳይዘብትባቸው ሳልቅ ቢቀር እንዴው የኔ መቃብር ይሆናል ደጃ ወዴት ደብሎ መቃብር ውስጥ ሆኖ አጽመጨው ሳልቅ ቢቀር ከተፈጸመ ግን ፎይታ አገኛለ በነፍስ ያው ነኝ እኮ ያለው ምን ነው ላለው አሰሙ ይሆናል ልጅያኔ አዎ ብድብ አላርፍ ብዴ እንዲያው ምን የማይሰለቸው ለማይ ነው ብትልጅም ይገባኛል እውነት ነው አዎ ማሰለች ለማይ ነኝ ይሄ ምንም ብትሉኝ ፊቴ አይታጠፍም ስለ እግዚአብሔር ቤት ነው ስለ እኔ አይደለም የምጠይቃቸው ያ የኔ ነው እርግጥ ቤቱ እናንተም የኔም ነው ያ ቢሰራ ሁላችንም ነው የምንገለገልበት አምልኮተ እግዚአብሔር የምንፈጽምበት አማኑኤል ምንም ማወላዳ እውነተኛው ውሃ ስጠጣ በዚህ ይፈስ ነበር ይወለ በዚህ ይገርበኛል በኋላ እንዲህ ይሆንኩ ጠጣ ጀመረ በዚህ ውሃ ስጠጣ ይፈስ ነበረ ያ እዚያ ሁሉ ያ ሁሉ ሲደረግ አማኑኤል ጸበል ጠጣ ነበር እዚህ አሁን የሚሰራል ሞልታም በአማኑኤል የሞልታም በአማኑኤል ህንፃ ተጀምሮ እንዳይቀር ክርስቲያኖች በዚህ አጋጣሚ እንዲያው ካንጀት ነው ምለምናቸው ካንጀት ነው ማሳሰባቸው አደራ አበዛብን እንዳትሉ ገና ወተውታለሁ አባትነቴ ያስገድደኛል አሳስባቸዋለሁ ልጆች አትሰልቹኝ ለእናንተ ጥቅም ነው እናንተ ንስሐ ገብታችሁ በጎ ስራ ሰርታችሁ እግዚአብሔርን አስደስታችሁ ክብር እንድታገኙ እንጂ ሌላ ጉዳይ የለኝም። እኔ ነው ኢትዮጵያ ክርስቲያኖች ወርቅ ይዘነባቸው እግዚአብሔር በረድኤቱ ይጎብኛቸው። እንዲህ ያለውን ቅዱስ ህዝብ ነው እንላይ የሚሉት እናጥፋ የሚሉት ያሳዝናል። ይሄ ነው እኔን የሚያጎሸኝ የምናድደው። አዎ ይህ አብሮ መብላት አብሮ መጠጣት የለመደ ህዝብ ነው። በሀዘንም በደስታም አብሮ የኖረ ህዝብ ነው። ማለያየት አይገባም። እነዚህ የሚወገዙ ሰዎች ናቸው። ማላይ ሙሉ ሰዎች እግዚአብሔር አንድ ወይም ልብስታቸው አለዚያም ያስወግዳቸው። እንግዲህ የአማኑኤልን ነገር አዳበራ አደራ በላ ብያለሁ። አደራ በላቸው ክርስቲያኖቹን። አንተም ሞትሙት ዝም አትበል። ሄደህም ይኸው ምን ላይ እንደደረሰ አንተ ጉልበት አለህ፣ እኔ ጉልበት አጥቼ ነው። ቁልቁለቱን መውረድ በጣም ያዳግታል። መኪና የሚገባ ከሆነ እንደምንም አንድ ቀን ሄጃ ያለሁ ትንሽ ተከተሻለኝ። ምናልባት ትንፋሽ ያጠረኝ ነው። አሁን እኮ በግድ ነው የምናገረው እንጂ ኃይል ኖረኝ አይደለም። ግን ያ ጅምር በጣም ተሰማኝ፣ አሳዘነኝ። እንግዲህ ውቱ የተነሳው ነፃነትን ያጎናጸፈን አማኑኤል ነው አይደለም እንዴ? አማኑኤል ነው። ሁላችሁ ታውቁታላችሁ። አማኑኤል ማለት ምን ማለት ነው? እግዚአብሔር ምስሌነ በግዕዙ እግዚአብሔር ከኛ ጋር ነው ማለት ነው። በአማርኛ ሲተረጎም እግዚአብሔር ከኛ ጋር ሆኗል፣ የእግዚአብሔር ልጆች ሆነናል። ከቀጎኑ በፈሰሰ ውሃ ተጠምቀን ከቀጎኑ የፈሰሰውን ትኩስ ደም ጠጥተን ተዋህዶናል። አማኑኤል የእግዚአብሔር ልጆች ሆነናል። የእግዚአብሔር ልጆች በመሆናችን የእግዚአብሔርን መንግስት ወርሰን ለመኖር ተዘጋጅተናል፣ አብቅቶናል። ክብር ምስጋና ለአማኑኤል። ከዚህ ቀደም ያስታወስኳችሁ ነገር ነበረ። ክርስቲያኖች እኔ እንግዲህ አቅሜ በቻለው መንገድ በተወሰነ አቅሜ አላርፍም ያንኑ ከህመም ጋር እየታገልኩ አብያተ ክርስቲያናት ያረጁ የፈረሱትን ለማሰራት ያረጁትን ለማደስ ብዙ ጥረት አድርጌያለሁ። ክብር ምስጋና ለእግዚአብሔር ይሁን። የመጀመሪያ ወደዚህ በረሃው ሄጄ ከወንድሞቼ ጥረት ከሚያደርጉ ልጆች ወንድሞቼ ጋራ
ወንጀ በቃሪ ዛጭ ምድ እየተጓዝኩ በንሳሮ ውስጥ የትኖራ ሚካኤል እና ቅዱስ ጊዮርጊስን በተዋጣ መንገድ በጥሩ ሁኔታ ደስ በሚያሰኝ ቅርጽ ያላት ቤተ ክርስቲያን አሰርተን አንድ ላይ ከወንድሞቼ ጋር እሱን ከጨረስን በኋላ ደግሞ እዚያው ጎረቤቱ አማኑኤል አለ። የበረሃ ቦታ ነው፣ ብዙ ረዳት የለም፣ መኪና እንደ ልብ አይገባም፣ እንዲሁ አልፎ አልፎ ነው። እዚያ እንግዲህ ከደረስኩ አይቀር ለየው ብዬ ሄጄ ምስጥ በልቶት ረግፏል። እሱም በተቻለ መጠን ሰዎች ከበረቱ ድንጋይ የሚያቀርቡ ከሆነ ምዕመናን ተባብረዋቸው ቢሰሩት ለአምልኮተ እግዚአብሔር ይመቻቸዋል በማለት አሰብን። ህዝቡም ጠንካራ ነው፣ ጮኸ፣ ስለ እግዚአብሔር አለ። ያው እንደሚጀመር ነግረናችሁ እናንተ ባደረጋችሁ አስተዋጽኦ ተጀምሮ አሁን ኮለኑ ቆሟል። መሰረቱ ተጥሎ ኮለኑ ቆሟል፣ እየተሰራ ነው። ወደ ጣሪያው እየወጣን ነው። ግን ግንብ አለ፣ ብዙ ነገሮች አሉ፣ ብዙ ገንዘብ ይጠይቃል። እኔ የዛሬ ድችን የበረዋን ህንፃ ልናገር እንጂ ከእንግዲህ ወዲያ ማስቸግራችሁ አይመስለኝም። ግን የማይታበል ነገር ወደፊት የምገልጽላችሁ በደብረ ሊባኖስ የእመቤታችን ቤተ ክርስቲያን ይሰራል። ለ727 ዓመት በደባልነት የኖረች የቅዱስ አባታችን ተክለ ሃይማኖት እየሰገዱ የሚጸልዩባት ግዳጃቸውን የምትፈጽምላቸው ታቦተ ማርያም አለች። ለእሷ ራሱን የቻለ ቤተ ክርስቲያን ለመስራት መሰረት ጥለን እየሰራን ነው። ያንን እንድታስቡበት ወደፊት ያንን ነው ትኩረት የምሰጠው የምነግራቸው ብያችሁ ነበረ። ክርስቲያኖች፣ አዎ አሁንም እንደሱ ነው። ለዚያም ቅስቀሳ አድርጌያለሁ፣ መልእክት አስተላልፌያለሁ። አሁንም እቀጥላለሁ። የእሷ ጉዳይ ወደኋላ አልልም። አሁን ይቺ መጀመሪያ ያስታወስኳቸው የበረሃ የሞልታ አምባ ማኑኤል ህንፃ በጅምር ልትቀር ነው። አስተዋሻታ ተጀምሮ ካልተፈጸመ በሽታ ነው ለሁላችንም፣ ለእናንተም ለእኔም። እና ጥሩ ተያይዟል ስራው። ሰራተኛውም ያው የትኖራ ሚካኤልን የሰራ ነው። ክርስቲያኖቹም ጠንካሮች ናቸው። ጉልበት አላቸው፣ ገንዘብ የላቸው። ጥሩ ሀሳብ አላቸው። በሌላ በኩል እልክና መጥፎ ነገር አይወዱም። እና እንዲያው አሁን ይሄ ደግሞ ጀምሮ ሲቀር በጣም ይናደዳሉ፣ ብስጭት ላይ ይወድቃሉ። ሃይማኖታቸውን ደግሞ ይላላባቸዋል። ያ እንዳይሆን የጀመራችሁትን እንድትፈጽሙላቸው አደራ ለማለት ዛሬ ደግሞ ብቅ ብያለሁ። እንዲያው ምን የማይሰለቸው ለማይ ነው ብትልጅም ይገባኛል። እውነት ነው። አዎ ማሰለች ለማኝ ነኝ። አዎ ስራዬ ነው ምን ላድርግ? መለመን እንግዲህ ካህን እኮ ለማኝ ነው። በሰውና በእግዚአብሔር መካከል ቆሞ የሚያማድድ እኮ ማለት ነው ካህን፣ ሊቀ ጳጳስ። ታዲያ ይደነቃል እንዲህ። እኔ ምንም ብትሉኝ ፊቴ አይታጠፍም። ስለ እግዚአብሔር ቤት ነው፣ ስለ እኔ አይደለም የምጠይቃቸው። ያ የኔ ነው። እርግጥ ቤቱ እናንተም የኔም ነው። ያ ቢሰራ ሁላችንም ነው የምንገለገልበት፣ አምልኮተ እግዚአብሔር የምንፈጽምበት። አማኑኤል ምንም የማያወላዳ እውነተኛው አምላካችን። እንዴ ለልደቱ ወርቅ፣ ዕጣን፣ ከርቤ ይዘው ሰብአ ሰገል ሶስቱ ነገስታት መጅልኩም በሊዳስማ አስፋ
መሊኩም ቤዴዳ አስፋ ባንቲ ሱማር የተባሉ ሶስቱ ነገስታት ወርቅ፣ ጣን፣ ከርቤ ነው የገበሩለት። እኛ ለማኑኤል የተቻለንን ደግመን ካገኘ ነው እንገብር ነው ምለው። ደግመን ካገኘ ነው የተጀመረው ህንፃ ቤተ ክርስቲያን ይፈጸም ነው ምንለው። ይሄ አሳፈረኝ። ምን ትናንትም ለደብረ ሊባኖስ እመቤታችን ገለጽ አድርጌያለሁ። ዛሬም ይሄን ስናገር ምን ማለት ነው ይሉኛል። እንዲያው ሰዎች ይታዘቡ ይሆን የሚል ጥርጥር የለኝም። ብትታዘቡ የራሳችሁ ጉዳይ ነው፣ የሚቸገረኝ ይሄ እኮ የሚታሰብበት ነው። ሃይማኖታችን ያስገድደናል። ቤተ ክርስቲያናችንን ሰርተን የእግዚአብሔርን አምልኮት በደንብ ካላካሄድ መንግስቱን መውረስ እኮ አንችልም። የእግዚአብሔር መንግስት ለመውረስ የምንችለው እዚህ በሰራነው ስራ፣ በጎ ስራ ምክንያት ነው። አዎ እንዲሁ ወስዶ አልተሆንም። ሃይማኖታችን የሚገለጸው በበጎ ስራ ነው። ሃይማኖት አለን ማለት ብቻ አይጠቅምም። የምንመካበት ሃይማኖት በመልካም ስራ ካልተገለጸ ነፍስ የተለየው ስጋ ተብሎ ይጠራል። ያዕቆብ ተመልሶታል። ሃይማኖት እንተ አልባቲ ምግባረ ሰናይ ምውት ይቲ ከመ ስጋ ዘአልቦ መንፈስ። ነፍስ የተለየው ስጋ መላስ መንቀሳቀስ አይችልም። አዎ በጎ ስራ የተለየው ሃይማኖትም ተአምራት ማድረግ ማዳን አይችልም። ለአጋንንትም እኮ ሃይማኖት አላቸው። ባይገርማችሁ የተሻለ ነዋ፣ ከአይሁድ የተሻለ እምነት አላቸው። አይሁድ ጌታን ሎቱ ክስባት ክብር ምስጋና ይግባውና እኛ የባህሪ አምላክ ብለን የምናኖር የእግዚአብሔር የባህሪ ልጁ ብለን እንደ ጴጥሮስ የምንመሰክርለትን አምላክ የዮሴፍ ልጅ ብለው ነው ሩቅ ብእሲ አድርገው ነው የሚናገሩት አይሁድ። በኢየሩሳሌም የነበሩ ጋኔን አጋንንት ግን እንደዚህ አይደሉም። ብቅ ሲል ሲያዩት እዴ አንተ የእግዚአብሔር የባህሪ ልጁ ኢየሱስ ክርስቶስ ወይ ጊዜያችን መከራ የምንቀበልበት ዕለተ ምጽአት ጽኑ መከራ ፍዳ የምንቀበልበት ሰዓት ሳይደርስ መከራ ልታጸናብን መጣ እንዴ? ከሰዎቹ አስወጣን ምን ላይ እንረፍ? በአሁን እንኳ በእነዚህ የእኛ መንጋዎች ላይ እንድናድር ፍቀድልን። ያለ አንተ ፈቃድ ያለ አንተ ስልጣን እዚያ መግባት አንችልም አሉት። የባህሪ አምላክነቱን መስክረዋል። አጋንንት ሰይጣናት ሰው እንዲህ ብሎ አልመሰከረም። በሃይማኖት ይሻላሉ ማለት ነው። ሰይጣናት በጎ ስራ ስለሌላቸው አይጠቀሙም። በሉ ደሩ ግድ የለም። ይህን ካወቃችሁ ግቡ ወደዚያ ቦታ አላሳጣችሁም አላቸው። እሬ መንጋ ላይ አደሩና አሳብደው ባህር ጣሏቸው። ሰው ሁሉ ተሸበረ። በዚህ በሬዋችሁ ላይ እንዲህ አደረገ እኛንም ማምን ሊያደርገን ነው፣ ውጣልን ውጣልን አሉት። እዚያ እንዳይቆይ ከሀገራቸው እንዲወጣ ፈለጉ። ሰማርያ ገብቶ እባክህ ቆይልን ቆይልን አሉት። ሁለት ቀን ሰንብተዋል። እዚህ ደግሞ ውጣልን ውጣልን አሉት። እና እምነት አላቸው አጋንንት ግን በጎ ስራ ስለማይጨምሩበት በጎ ስራ ስለሌላቸው ጨካኞች፣ ነፍሰ ገዳዮች፣ ቀጣፊዎች፣ ሐሰተኞች ስለሆኑ አይጠቀሙ፣ ባዶ ናቸው። ሃይማኖታችን ብቻውን ቀርቶ ከአጋንንት ጋር እንዳያስቆጥረን ሕያው እናድርገው። በበጎ ስራ በመስጠት ቤተ ክርስቲያንን በመስራት እርስ በርስ በመፋቀር ሃይማኖት የሚገለጠው በዚህ ነውና የመጨረሻውም ደግሞ በዕለተ ምጽአት በመጣ ጊዜ የሚጠይቀው ሄዱ ነው። ብራብ አብልታችሁኛል፣
ብትጠማ ጠጥታችሁኛል፣ ብታረዝ አርብሳችሁኛል፣ ብታሰር ጠይቃችሁኛል፣ ብታመን ጎብኝታችሁኛል። የአባቴ ቡርካን ወደ እኔ ነው። ዓለም ሳይፈጠር የተዘጋጀላችሁን መንግስት ትወርሱ ዘንድ ብሎ በምስጋና ወዳጆቹን ድምፅ የሚያሰማቸው ይህን በመጥቀስ ነው፣ በጎ ስራን በመጥቀስ ነው። ስድስቱ ምግባራት ወንጌል ይባላሉ እነዚህ። ስድስቱን ምግባራት ወንጌል ጭምር እየሰራን ቤተክርስቲያን እያደስን እየሰራን ሃይማኖታችንን በበጎ ስራ እንድንገልጠው አባትነቴ ያስገድደኛል፣ አሳስባችኋለሁ። ልጆች አትሰልችኝ፣ አትሰልችኝ። ለእናንተ ጥቅም ነው። እናንተ ንስሐ ገብታችሁ በጎ ስራ ሰርታችሁ እግዚአብሔርን አስደስታችሁ ክብር እንድታገኙ እንጂ ሌላ ጉዳይ የለኝም እኔ። ስለዚህ አላፍርም፣ ይህን እናገራለሁ። ዛሬም መልሼ እንግዲህ የጀመራችሁትን ጨርሱ ነው የምላችሁ። በጀመር እንሰራለን ብለው ጀምረው ነበረ፣ ቀረ ብሎ ሰይጣን እንዳይዘብትባችሁ። አዎ የተጀመረው ካልተፈጸመ የሰይጣን መዘበቻ ነው የምንሆነው። ሰይጣን እንዳይስቅብን እንዳይዘብትብን የጀመርነውን እንጨርስ። እመቤታችንን እግረ መንገዴን አስታውሳለሁ፣ እንዳትረሱ። ሁሉንም ስሩ፣ እንቅልፍ የለም፣ እረፍት ገና ነው። ዛሬ የመስሪያ ጊዜ ነው። ያለንበት ዓለም የመስሪያ ነው፣ መስሪያ ቤት ነው። መኖሪያችን እኮ አይደለም ይሄ፣ ጊዜያዊ መኖሪያችን ነው። ሰው በመስሪያ ቤቱ አይኖርም አይደለም እንዴ? በመስሪያ ቤቱ ስራ ሰርቶ ይሄዳል እንጂ አያድርበትም። እንደዚያ የሚቆጠር ነው ይህ ዓለም። ስራ ሰርተን የምንሄድበት ነው። ንስሐ ገብተን ከእግዚአብሔር ጋር ታርቀን ወደማያልፈው ወደ ተዘጋጀልን ርስት የምንሄድበት ነው። ሞት ሲባል መሸጋገሪያ ድልድይ ነው። ከየት? ከሞት ወደ ህይወት። ህይወት አለ ወደፊት። ለዚህ ጊዜ ይጠፋል የማይባል እኛ ነዋሪዎች ነን። ዘላለም ከተፈጥሮ ጓደኞቻችን ከመላእክት ጋር እግዚአብሔርን እያመሰገኑ ሕያው ሆኖ ለሚኖር አምላክ ለዘላለም ሕያው የሆነውን አምላክ ምስጋና እያቀረብ የምንኖር ነን። ስለዚህ ጊዜያዊዎች አይደለንም። ዘላቂ ስራ እንድንሰራ ያስፈልጋል። እግዚአብሔር በሰላም ያስፈጽመን። እዚህም ስላደረሰን ክብር ምስጋና ይግባው። የሞልታ አምባ ማኑኤል ህንፃ ተጀምሮ እንዳይቀር ክርስቲያኖች በዚህ አጋጣሚ እንዲያው ከአንጀት ነው የምለምናችሁ፣ ከአንጀት ነው የማሳስባችሁ። አደራ አበዛብን እንዳትሉ። ገና ወተውታለሁ፣ ወደ አሜሪካም ሄጄ እጮኋለሁ። እዚያም ብዙ ክርስቲያኖች አሉ አይቻለሁ። በጣም የሚያስደስቱ የእግዚአብሔር ወዳጆች ብዙ ሰዎች አሉ። እዚያም እዚያ ሄጄ ደግሞ የእመቤታችንንም አሳስባለሁ ብያለሁ። እግር መንገዴን አሁን ይችን እንዳትረሱብኝ ችላ ብላችኋታል። ገቢ የለም፣ ገቢ ቆሟል። አለ ድረስ አሁን እየተሰራ ነው። ይቺ በእጃችን ያለችዋ ስታቆም በቃ መንቀሳቀሻ አናገኝም። ዋሻዋ፣ ሲሚንቶ ደግሞ ምንድን ነው ገና ብዙ አለ፣ ጣሪ አለ፣ ቆርቆሮ አለ። ያ ሁሉ ገና ስለሆነ በዚህ ነገር ትኩረት እንድትሰጡበት። ከዚህ ቀደም ሰምታችኋል፣ እንግዳ አይደለም ይሄ ጉዳይ፣ አደራ እላችኋለሁ። አይ እንግዲህ እኔ መቼም እኔ ወሰን የለኝም ብያለሁ። በኢትዮጵያ ውስጥ ከወሰን እስከ ወሰን በአጠቃላይ የኢትዮጵያ ምድር ሀገሬ ናት። ድንበር የለኝም። በሁሉም ስፍራ የኔ ቦታ ነው። ሆኖም መቶ ልጄ ያደግኩበት አካባቢ ነው። ሚካኤል ገብርኤል ጊዮርጊስ ማዶ ላይ ያለ ጎረቤት ነው። እዚያ ብወለድ ይህም ሀገሬ ነው። እንዲያውም በአጋጣሚ በልጅነቴ ትንሽ ገና ወጣት እድሜ እያለሁ ዲያቆን እያለሁ
የእንትን በሽታ ሙሽሮ ነው ነው ነቀርሳ ነቀርሳ የሚባል በሽታ ተይዤ በጣም ታምሜ ነበር። መላ ሰውነት ያብጦ ነበር። በዚህም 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 እያበጠ ይፈነዳ ነበር። ያኔ በጣም ችግረኛ ነኝ። እዚያ መቃብር ቤት ነበርኩ። አማኑኤል ጸበል አለ ታች፣ አሁን አፋፉ ላይ ነው። ተሱ ደግሞ ጎድጓዳ ሲኦል ይሆን አለ ታች። እዚያ ውስጥ ጸበሉ አለ ታች። አሁን ሽማግሌዎቹ ባልቴቶቹ ወርደው ስጋው ደግሞ ለመቀበል አዳገተ። እረ እባካችሁ እግዚኦ ተብሎ ላይ ወደ መንደሩ አካባቢ እንዲወጣ ተደርጓል። ሜዳ አለኝ ትንሽ። አዎ ያማኑኤል እዚያ ላይ ነው አሁን ያለው። ድሮታች እንዳያለ እዚያ መቃብር ቤት ተቀምጬ ነበር። እኔ ድሮም ቢሆን የሚያመለክተኝ እንደዚያ ነው። ባልታመምም እንኳ እንትን ማሳየው አርአያ የምንኩስና ነበረ። ምን እንደሆነ አላውቅም። እና አባቴ ካህን ነው። እየተከተልኩ ሰዓታት ቆም ነበር። በድምጫ ዝም ብዬ እንዲሁ እንዴ እየኖርኩ እያለሁ እዚያ ብቻዬን ጸበል እየጠጣሁ በሽታው በጣም አሰቃይቶኛል። ትንሽ እሱ ፋታ ሲሰጠኝ ነው ወደ ሚጣቂ ሄጄ የተፈወስኩት። እሱ መንገድ ገለጠልኝ። አማኑኤል ቢጣቅ አማኑኤል። ከዚህ ትንሽ መንገድ ፎይታ ሲሰጠኝ ይሄ በዚህ ላይ ይሄ ጎድጓዳው የምታየው እዚህ ላይ ፈነዳ። መጀመሪያው ይሄ ነው ሲፈነዳ ስም አንፋር የሚባል መድኃኒት አረጉበት። አወለቀው። ሲያወልቀው ባዶ ሆነ። ውሃ ስጠጣ በዚህ ይፈስ ነበር። ይወለ በዚህ ይገርመኛል። በኋላ እንዲህ የሆንኩ ጠጣ ጀመር። በዚህ ውሃ ስጠጣ ይፈስ ነበረ። ያ እዚያ ሁሉ ያ ሁሉ ሲደረግ አማኑኤል ጸበል ጠጣ ነበር። እዚህ አሁን የሚሰራል ሙልታን በአማኑኤል። ከዚያ በኋላ ሰብሰብ ባረገው እና ጥዬ ወጣሁ። በቃ መረረኝ። እዚያም እንዲያው አደግኩበት ቦታ መታየቱን ጠላሁት። እንዲያው ሰው ባያህ አለኝ ታላቅ ወንድሜ፣ አይጠፋኝም። በዚህ ታችሁን ብትመጣ በመንገድ ሰው በሚሄድበት መንገድ ባትሄድ አለኝ። ለምን አልኩት። ሰው እንዳያይ አለኝ። እስከዚህ ሰው ጠልቶኛል ማለት ነው። ደግሞ ደግነቱ አይሸትም። እንደዚያ ቆስሎ ሰውነት አይሸትም። ይህም አንድ ጸጋ ነው እና ታዲያ ምን አለኝ ብዬ ነው እኔ። እሱ እንኳን ወንድሜ ሰው እንዳያይ ሲለኝ ነገሩን ተረድቶት ነው። እኔ ማን ውስጥ ነው የምቀመጠው? ሄጄ ለምን አልሞትም አልኩና በዝና ምጣቅ አማኑኤልን እሰማ ነበር። በዚህ በጭነት መኪና በዚህ በትንታ ቋጥሮ አፈር በሚጭነው በእሱ ላይ አባቴ አሳፍረኝ ተመለሰ። ወደ አማኑኤል ወደ ደብረ ብርሃን፣ በደብረ ብርሃን ነው የሚሄደው። አዎ ደብረ ብርሃን ድረስ አደረሰኝ። ከዚያ በኋላ በዚያች አቅሜ ምንም ሳሊዝ አቤት ማመን ጥሩ ነው። እንዲያው እንደምን ብዬ በስድስት ሰዓት ገባሁ አማኑኤል። ማታ ደግሞ ጾም መመልመር ጥሩ ነው። በልጅነቴ ለምጃለሁ አይፈታኝም ውዬ ነው በር የምበላው። እና እዚያ ስደርስ ጮበል የሚባል አለ፣ ጮበል የሚባል ቀዝቃዝ አለ፣ ከደጋ የሚመጣ ውሃ ወንዝ። እዚያ ታጥቦ ነው ወደ ጸበሉ የሚገባው። ነገሩን ነገሩኝ። ገባሁ። ቀዝቃዛ እንኳን አልወድም፣ የግድ በጭካኔ ገባሁ። እንደ ሰማዕትነት ነው ቁጥሩ። እዚያ ገብቼ ጸበሉ ስገባ ነፍስ ዘራብኝ። እንደ ትኩስ ወተት ይሞቅ ይላል። የትኩስ ወተት ያህል ያንን ስል መንፈቅ ተጠመቅኩ። ውዬ ማታ እየበላሁ ደግሞ ሌላ የለም። ጊዜው መከር ነበረ፣ ህዳር ነው። ባቄላ ባቄላ ይበላል። እሸት ነው በየመንደሩ። አማት ምግባት አልችልም።
እጄ አይሰራም ይሄ ውሻ መከላከል ስለማልችል በየ ነዶ የሚያርጩ ዘንድ ዞራለሁ። ባቄላ ሸት እየሰበሰብኩ ያቺን ሰጡኛል አንዳንድ ነዶ ማታውዬ እጠመቅና ያቺን ፈልፍዬ ቆልቼ በላለሁ። መንፈቅ መንፈቅ ወጣሁት። ይሄው ግጥም ማለ ያበጠው ሁሉ እንደ በረዶ ሟሟ በቃ ደህና ሆንኩኝ። ታውዲያ እጄን ለምጽዋት መዘርጋት አፈርኩ። ዲዚ እጄን ለምጽዋት እየዘረጋው ልኖር ነው ተማር ቤት እገባለሁ አልኩና አንኮበር የሚባል አለ እዚያው የሊቅ አገር አንድ ባይታዊ አባት አሉ መምህር ናቸው እንትን የቅኔ መምህር ቅኔ ቤት ገባሁ። እዚያ በደንብ ራሴን ችዬ ለመምህርነት እስክበቃ ድረስ በደንብ ተማርኩ እና እንደው ምስጢር ለማደላደል የቻልኩት እዚያ ነው። እዚያ 3 ዓመት በላይ በደንብ ተማርኩ። ከዚያ በኋላ የጥንቱ ሰውነት ተመለሰና ደብረ ሊባኖስ እንደገና ተመልሼ ገባሁ። ይህን ያስለኝ ዜማ ከለከለኝ። ቁም ዜማ ተምሬያለሁ እምቢ አለኝ እየዘጋ ምን አደከመ ብዬ ነው ወደ ቅኔ ቤት ወደ መጽሐፍ ቤት የገባሁት። እዚያ መጽሐፍ ቤት ተከፈተ ደብረ ሊባኖስ። እዚያ ደግሞ ወደ 4 ዓመት ያህል አዲሳቱን ተማርኩ። ለመምህርነት ቻልኩ። አሁን ሰው ሆንኩ እንደ ሰው እና ከዚህ የተነሳ ጥቅሙን አውቀዋለሁ። ብዙ ያም ቢሆን ያ ቦታም ቢሆን ለእኔ የመጀመሪያ የህይወት አረቦን መያዣ እንደ ሸት የሰጠኝ የሞልታ አባ ማኑኤል ነው። ባለውለታዬ ነው እና እንዲሁ አይደለም ለፈልፈው ውለታ ስላለው ነው። የሁላችሁም ውለታ አለበት አለባችሁ። ኢትዮጵያ ክርስቲያኖች ወርቅ ይዝንባችሁ፣ እግዚአብሔር በረድኤቱ ይጎብኛችሁ። አውቃለሁ እሱ ስርዓቱ ያልተባዛባም አሁንም ያለ ነው በኢትዮጵያ ውስጥ። እንዲያው ሲቸገር ቢሆን ራሱ ቤቱን ያስቸግር እንጂ ድሆቹ ደጅ ያሉት አይቸገሩ፣ ለነሱ ተሽቀዳድሞ ነው። አዎ አሁን ደብረ ሊባኖስ ፍቼ ያሉት ባለጸጎች ሰንጋደው ሌሊቱን የሚያስገድፉ እነሱ ናቸው በየዓመቱ። እና ትንሣኤ ልደት የታወቀ በዓል ለክርስቲያኖች የታወቀ በዓል ነው። አብሮ መብላት አብሮ መጠጣት የኢትዮጵያ ልማድ ነው። እንዲህ ያለውን ቅዱስ ሕዝብ ነው እንላይ የሚሉት እናጥፋ የሚሉት ያሳዝናል። ይሄ ነው እኔን የሚያጎሸኝ የምናድደው። አዎ ይህ አብሮ መብላት አብሮ መጠጣት የለመደ ህዝብ ነው። በሐዘንም በደስታም አብሮ የኖረ ህዝብ ነው። ማለያየት አይገባም። እነዚህ የሚወገዙ ሰዎች ናቸው። ማለያየ የሚሉ ሰዎች እግዚአብሔር አንድ ወይም ልብስታቸው አለዚያም ያስወግዳቸው። እንግዲህ የአማኑኤልን ነገር አዳበራ አደራ በላ ብያለሁ። አደራ በላቸው ክርስቲያኖቹን። አንተም ሞትሙት ዝም አትበል። ሄደህም ይኸው ምን ላይ እንደደረሰ አንተ ጉልበት አለህ፣ እኔ ጉልበት አጥቼ ነው። ቁልቁለቱን መውረድ በጣም ያዳግታል። መኪና የሚገባ ከሆነ እንደምንም አንድ ቀን ሄጃ ያለሁ ትንሽ ተከተሻለኝ። ምናልባት ትንፋሽ ያጠረኝ ነው። አሁን እኮ በግድ ነው የምናገረው እንጂ ኃይል ኖረኝ አይደለም። ግን ያ ጅምር በጣም ተሰማኝ፣ አሳዘነኝ። ሳያልቅ ቢቀር እንዲያው የኔ መቃብር ይጮኋል። ደጃ እውነት የደብ ነው። መቃብር ውስጥ ሆኖ አጽሜ ይጮኋል። ሳያልቅ ቢቀር ከተፈጸመ ግን እፎይ ታገኛለሁ። በነፍስ ያው ነኝ እኮ ያለው ምን ነው እላለሁ። አሰሙኝ ይሆናል እንጂ ያኔ አዎ ምንም ቢሆን አላርፍ ብዴ። እና ይችን የተጀመረች ጨርሷት። እናንተ ወትውቱ፣ ላልሰሙ አሰሙ። የሰማችሁ ካለቻችሁ ኑሯችሁ አይደለም
ስጋቸውን ወጭቃቸውን እንደመስጠት የሚቆጠር ነው። በአሁኑ ዘመን ማይለምን ሰው የለም። ኢትዮጵያን ወንድሞቻችን ልጆቻችን ተጎድተዋል። በችግር ውስጥ ነው ያሉት። ሁላችንም ተቸግረናል። ጊዜው ጠባብ ነው። በመከራ ውስጥ ያለን ሰዎች ነን። መንገዱ ሁሉ በየመንገዳችን ሁሉ ሞት አይኑን አፍጦ ጥርሱን አግጦ እየጠበቀን ነው። እኛ የዛሬ እንጂ ነገን አናውቀውም። ምንም የለም፣ ነፃነት የለም በኢትዮጵያ ውስጥ። የሌላቸው ሰዎች ምንም እንደሌለ አድርገው ይቆጥራሉ፣ ይስቃሉ። ደግሞ ነገ ያውቁታል በራሳቸው ላይ ሲደርስ። ምንም አይደለም፣ ምን እናድርግ መቼስ። እኔ እንዳ ወደዛ ስገባ ብዙ ነገር መናገር ያስደፍረኛል። ይቅርብኝ፣ እስኪ ይቅር። እንዲያ እባካችሁ ልጆች፣ እባካችሁ እግዚአብሔርን ለምኑ። ሁላችሁም እንደ ሁላችሁ እንባችሁን እያፈሰሳችሁ ለኢትዮጵያ ጸልዩ፣ ለኢትዮጵያ ጸልዩ፣ ለራሳችሁ ጸልዩ። ለራሳችን እኮ ለኢትዮጵያ መጸለይ ማለት ለራሳችን መጸለይ ማለት ነው። ጸልዩ፣ ያስወግድልናል። እኛ ደካሞች ነን። ብርቱዎች የሆኑ ሰዎች ቀጥቅጠውናል። የማይገባ ስራ ሰርተውብናል። የሚያሳፍር ስራ ቤተ ክርስቲያን ሲቃጠል እያየን ነው። አሁን በአታ ለማርያም የምትባል እዚያ አንድ በረሃ ውስጥ ያለ ትልቅ ቤተ ክርስቲያን መቼም በርቁ ስታይ ሰፊ ሜዳ ነው የሚመስለው። ጣሪያው በውስጡ ሲንቦገቦግ እሳቱ ይታያል። በጣም የሚያሳዝን ነው። በእኛ ዘመን እንዲሆኑ መታየቱ እጅግ ያስመርረናል፣ ያስቆጣናል። ምን እናድርግ? ፌንጣ ብትቆጣ እግሯን ጥላ ሄደች ነው። እኛ ምን አቅም አለን ለእግዚአብሔር ከመንገድ በቀር? ደግሞ ይሄ ዘመን ደህና ነው ይባላል? ጥሩ ዘመን ነው ተብሎ ውሸት ሊነገርበት ይገባል? አይገባም። ክፉ ዘመን ነው። አብያተ ክርስቲያናት የሚነዱበት የሚቃጠሉበት፣ ታቦት የሚረገጥበት፣ ሃይማኖት የተዋረደበት፣ የሚነቀፍበት፣ የሚናቅበት የክህደት ዘመን እንዳሁን ያለ ዘመን አለ? እንዴት ይሄ ዘመን እንዴት አይወቀስም? ይወቀሳል። እነሱ ስለደላቸው ያመስግኑት ራሳቸው። ስለዚህ በዚህ ክፉ ዘመን በጎ ስራ በመስራት እየተሽቀዳደማችሁ መንግስቱን እንድትወርሱ እግዚአብሔር ያድላችሁ። ተባረኩ ልጆች። መቼም አባቴው ጎበዝ ነው፣ ራሱን አይጥልም። ሙክት ሳይታረድ አይውሉም። እንኳን በትንሣኤ በሌላም ጊዜ አለ። ልደት፣ ጥምቀት፣ ትንሣኤ ሙክት ነው የሚታረደው። ቤታችን ጠፍቶ አያውቅም። ግን እኔ ጣዕሙን ያወቅኩት በትንሣኤ ነው። እኔ ልደትንም አዎ፣ ልደት፣ ትንሣኤ እዚያ ተማሪ ቤት ልመና ስንሄድ ልክ ቤታችን እንደሚፈሰከው ምንም ጥያቄ እኮ የለም። ዘው ብለን አይተን ደህናውን ቤት ሲዘጋጅ ይታየለም። ዛሬ እዚህ ነው የምናድረው ብለን ሁለትና ሶስት ሆነን እንገባለን። ደስ ብሏቸው እነሱ ደግሞ ይቀበሉናል። ከነሱ እኩል ማዕድ ቀርበን እንፈስካለን። ከዚያ በኋላ እየዞርን እንለምናለን። ኮቸሮ እናዘጋጃለን። እንዲህ የዓመት ቀለብ ያህል በትንሣኤ ባለ ውለታችን ነው። በስጋችንም በልብሳችን ብቻ አይደለም። እና ክርስቲያኖች ጣዕሙን ያውቁታል። ክርስቶስን ትንሣኤ ብቻቸውን አይበሉም። የሚያከብሩት ከሜዲያን ጋራ ነው። እኔ ጋራ እንዳከበሩ ስለማውቅ ነው። አሁን በትምህርት አይደለም ይህን ያገኘሁት። ዞሬ ባየሁት የትንሣኤ ዕለት ከተራቡ ሰዎች ጋራ ባለጸጎች ሲበሉ አያለሁ፣ አይቻለሁ። እኔም አንዱ ረሃብተኛ ነበርኩ። ተነሱ ማዕድ ቀርቤ ተደስቼ እውል ነበረ። በትንሣኤ ዕለት በልደትም እንዲሁ ነው። እና ኢትዮጵያ ክርስቲያኖች በሀገራችን ደግሞ ትንሣኤ ዕለት በደንብ ጤፍ እንጀራ በእንትን በርበሬው ሳይበዛ ልዝብ ያለች ፍትፍት የምትጣፍጥ እሷ በደንብ ዋዲያት የሚባል አለ። በዚያ ሙሉ እንትን ይባላል ይሰራል።
ያ ዝም ብሎ ማስገባት ብቻ ነው ማግኘት። ጠዋት ሙክት ይታረዳል፣ በዚያ ተሞልቷል። እስከዚህ አይደለም፣ ቀስቀስ በቀስ እያላመድን ደስ ብሎን ከባለጸጎች እኩል እንፈስክ እንበላ ነበረ። እንደዚህ አድርገው ነው ክርስቲያኖች የምናውቃቸው። አሁንም ያ ስርዓት አልተጓደለም። እንዲያው በትንሣኤ ዕለት እንግዳ መጥቶ ረሃብተኛ ተማሪ መጥቶ ውጣ የሚል የለም። እጁን ዘርግቶ ነው የሚቀበለው። ስንቅ ሰጥቶ ነው የሚሰጠው። አልቻለውም ሞት አልቻለውም።